ዛሬ የምናየው ዋትሳፕ በ2020 አዲስ ፊቸር ይዞ መጥቷል። እሱን ፊቸር ነው የምናየው። ለዚህ ቻናል አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይሄ ቪዲዮ ከተመቻችሁ ላይክ በማድረግ እንዲሁም ሼር በማድረግ እንድትተባበሩኝ ጠይቃችኋለሁ ማለት ነው። በመጀመሪያ የምናረጋው ዋትሳፓችን አፕዴት መሆኑን ቼክ እናደርጋለን። ፕሌይ ስቶር ላይ ገብተን ማለት ነው። ዋትሳፓችን አፕዴት ካለው እዚህ ጋር አፕዴት የሚል ነገር ያሳየናል። ምንም ከሌለው ግን ኦፕን የሚል እንደዚህ አይነት ነገር ነው የሚያሳየን። ስለዚህ ወደ ኋላ መልስና ዋትሳፕን ከፍተዋለሁ። ዋትሳፓችን ከፈትነው 3 ነጥብ ላይ ጥግ ላይ ክሊክ እናደርጋለን። እሷ ላይ ክሊክ እንዳደረግን ሴቲንግ የሚል አለ መጨረሻ ላይ ሴቲንግ ላይ ክሊክ እናደርጋለን። ከዛን እዚህ ሁለተኛው ላይ ቻት የሚለውን ክሊክ እናደርጋለን። ከዛን እዚህ ጋር የመጀመሪያው ላይ ቲም የሚለው ነው። ቲም የሚለው ላይ ክሊክ እናደርጋለን። ቲም ላይ ድሮ ላይት ነበረ፣ አሁን ዳርክ ሞድ አለ የዋትሳፕ። ስለዚህ ዳርክ ሞድ ላይ ስናደርገው በምን እንጠቀማለን ማለት ነው። አይናችን እንዳያመን በጥቁር ይመጣልናል ማለት ነው። የዳርክ ሞድ ይሆናል ማለት ነው ዋትሳፓችን። እዚች ጋር ኦኬ የምትላለች ዳርክ ሞድ ላይ ካረግን በኋላ ኦኬ እንለዋለን። እንደምታዩት ዳርክ ሞድ ሆነ ማለት ነው። ዋትሳፓችንን ስንጠቀም አይናችንን እንዳያመን ይሄ ይረዳናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይሄ ቪዲዮ ከተመቻችሁ ላይክ በማድረግ ሼር በማድረግ እንድትተባበሩኝ ጠይቃችኋለሁ። አመሰግናለሁ ስለተከታተላችሁኝ።